ተናስተለን ተከብራችሁ የህብር ሬዲዮ አድማጮች ለቱን የህብር ሬዲዮ ዜናዎችና ሰማችኋለን ዜናውን እናሰማችሁን ያብተማስፋና ታምሩ ገዳናን በቅድሚያ ማረስ ተዜና ለጦርነቱ ልዩ ኮማንድ ፖስት እንዲቋቋም ጥያቄ ቀረበ አመራር ያስፈልጋል ተብሏል የሶማሌና የአፋር ክልል ግጭት በተመለከተ አዲስ መግለጫ የትግራይ ተማሪዎች ከወልዲያ ዩኒቨርሲቲ ወደ ክልሉ ሊጓዙ መሆናቸው በጦርነት ለተፈናቀሉት በጦርነቱ ሳቢያ ለተፈናቀሉት ድጋፍ እንዲደረግ ጥያቄ መቅረብ ህዋት የተመካባቸው ጀነራሎች ክስ ጉዳይ በእንግሊዝ እንደወጣ የቀረው ወጣት ኤርትራዊ የጦርነቱ ሎና ሌሎችም ወቅታዊ መረጃዎች አሉን ዝርዝሩን እነሆ በሽብር የተፈረጀው የህዋት ቡድን በሐሰተኛ ወሬ የሚይዛቸው ሆነ የሚለቃቸው ቦታዎች እንደሌሉ የአማራ ክልል ማምሻውን ባወጣው መግለጫ ገለጸ። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ዛሬ ማምሻውን በሰጡት መግለጫ በሐሰተኛ ፕሮፓጋንዳ የሚያዝም ሆነ የሚለቀቅ ቦታ የለም። እኛ ጦርነቱን ማሸነፍ ማለት አሸባሪውን ትነግ ነቅሎ መጣል ነው። ይህንን ለማድረግ ደግሞ በቆራጥነት ትግል ማድረግ ያስፈልጋል ሲሉ ገልጸዋል። የሉና ጦርነት ግብ አሸባሪውን የትነግ ቡድን ከስሩ ነቅሎ በመጣል ክልላችንና ኢትዮጵያን አሸባሪ ቡድን ሙሉ ለሙሉ ነጻ ማውጣት እንጂ ቦታ በመያዝና መልቀቅ የሚወሰን ትግል እንዳልሆነ አመልክቷል። በስካውኑ ሂደት አሸባሪ ቡድን ደግፈው የዘመቱም ሆነ የሚተማመኑባቸው ሁሉ በከፍተኛ ደረጃ እየተመቱና ድል እየተደረጉ መሆኑን የጠቀሱት ኮሙኒኬሽን ኃላፊው የአሸባሪ ቡድኑ በውሸት ፕሮፓጋንዳ ደባርቅ ልንይዝ ነው ወልዲያ ልንገባ ነው እያሉ ሰርጎ ገቦችን በመጠቀም የማህበረሰቡን ስነ ልቦና ለመጉዳት የሚያደርጉት እንቅስቃሴ የተርጵላበት ቁብ ነው ብለዋል። የመራ ህዝብ ከሌሎች ብሔር ብሔረሰቦች ጋር በድጋፍ ሰልፍ ወደ አውደ ውጊያው በመግባትም በገንዘብ እና በአይነትም ለጦሩ ድጋፍ በማድረግ ያሳየ ያለውን ቅስቀሳ ስነልቦናው ከፍ ያለና ወትሮም የነበረ ያባቶቹ ስለሆነ በትነግና በትነጋውያን የውሸት ፕሮፓጋንዳ አሸበረም ሲሉ ገልጸዋል። አቶ ግዛቸው እንደተናገሩት አሸባሪው ትነግ በወልቃይትና አካባቢው በዋግምራና ራያ ግንባር በከፈተው ወረራ በዛሬ ውሎና የትላንት ምሽት 3 ሰዓት ጀምሮ ሞቅና ቀዝቀዝ ያለ ውጊያው መቀጠሉን ገልጸው ጀግናው ያገር መከላከያ ሰራዊት ያማራ ልዩ ኃይልና ሚሊሻና የሌሎች ብሔር ብሔረሰቦች ታጋዮች አሸባሪውን ትነግ ከያለበት ለቅሞ በመምታት ከፍተኛ ድል ያገኙ ነው ብለዋል። አሁንም በከፍተኛ ዝግጅት ውጊያ በማድረግ ላይ እንደሚገኙም ጠቅሰው በትዊተርና በፌስቡክ በዩቲዩብ አሸባሪው ትነግ ያሰራጨ የሚገኘውን የሐሰት ፕሮፓጋንዳ በመቀልበስ ረገድ እየተደረገ ያለው ርብርብና ትግል ሌላኛው ድል እየተገኘበት መሆኑን የኮሙኒኬሽን ኃላፊው ጠቅሰዋል። ይህ በእንዲህ እንዳለ በአፋር ግንባር ባለፉት 2 ቀናት ህዋት ከደረሰበት ሽንፈት በተጨማሪ በአፋር ክልል ዞን 4 እዋ በተባለ ወረዳ የወገን ጦር በወሰደ የማዳግም እርምጃ የሽብርተኛ ህዋት ቡድን አከርካሪ ተመቷል። በውጊያው ቡድኑ ያሰለፋቸው በርካታ ታጣቂዎች ተደምሰዋል። በርካታ ቁጥር ያላቸውም ተማርከዋል። ጁንታው ከአካባቢው ጠራርጎ ለማስወጣት የአፋር ልዩ ኃይልና መከላከያ ሰራዊት በቅንጅት በወሰዱት እርምጃ የተማረኩ የጁንታው አመራሮች በሰጡት ቃል እምቢተኛው የሽብር ቡድን ህዋት በአፋር ክልል በድምሩ 3 ክፍለ ጦሮችን አሰማርቶ እንደነበር ገልጸዋል። አንደኛው ክፍለ ጦር በተወሰደበት ከባድ እርምጃ ሙሉ ለሙሉ ከጥቅም ውጪ ሆኖ መደምሰሱን ማረጋገጣቸውን ከግንባር የወጣው መረጃ ያሳያል። ትላንት ከመከላከያ ያገኘነው መረጃ ምንጭ ጠቅሰን በአፋር ግንባር ህዋት ከፍተኛ ውድቀት እንደደረሰበትና በርካቶች መማረካቸውን 5 ታንክ በአየር ኃይል እንዲወድ መደረጉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአፋር ክልልና በሶማሊያ ክልል መካከል ጋብ ብሎ የነበረው ግጭት ሰሞኑን ማገርሸቱ ተሰማ። የክልሉ ባለስልጣናት ችግሩን ከመፍታትም ጣት በመቀሳሰር ላይ ይገኛሉ። ለአመታትም በዘለቀ የድንበር ይገባኛል ግጭት ሲናቆሩ የነበሩት የአፋርና የሶማሊያ ክልሎችም ሰሞኑን ገርብ ኤሌ በተባለ ቀበሌ ውስጥ በተካሄደ ግጭት በሰላማዊ ዜጎች ላይ የሞትና የቁስል አደጋ መከሰቱን የሶማሊያ ክልል ኮሙኒኬሽን ቢሮ ምክትል ኃላፊ የሆኑት አቶ መሐመድ ሮቤል ለመገናኛ ብዙሃናት ከሰጡት መረጃና ጥቆማ ለማወቅ ተችሏል። የፌደራል መንግስቱ በአካባቢው እያለ በሰላማዊ ዜጎች ላይ ደርሷል ለተባለው ግጭት የሶማሊያና የአፋር ክልል ባለስልጣናት ወደ ክብ ጠረጴዛ ዙሪያ ከመምጣት ግጭቱ በማን እንደተጀመረና በደረሰው የሰው ህይወትና የንብረቱ ድመት ዙሪያ ላይ መግባባት ያልታየበት እንቅስቃሴ በማድረግ ላይ መሆናቸውም ተስተውሏል። በአማራና በአፋር ክልሎች ላይ ህዋት እያካሄደ ያለውን ትንኮሳና ወረራን ለመመከትም ሁሉም ኢትዮጵያኖች የትኩረት አቅጣጫቸውን ወደ አንድ ቡድን ባደረጉበት በዚህ ወቅት በሁለቱ አጎራባች ክልሎች ማለትም በአፋርና በሶማሊያ ክልሎች መካከል የጋራ ጠላት በሆነው ህዋት ላይ መረባረብ ሲገባ ወደ አልተፈለገ ግጭትና ውንጀላዎች የማምራታቸው ጉዳይ ጊዜውን ያላማከለና ብስለት የጎደለው መሆኑን በርካታዎች ቅሬታቸውን በመግለጽ ላይ ይገኛሉ። በግጭቱ ምክንያት ኢትዮጵያን ከጅቡቲ ጋር በባቡርና አውራ ጎዳና የሚያገናኘው የኢትዮ ጅቡቲ መስመር ለጊዜው አገልግሎት ከመስጠት መቋረጡን የሶማሊያ ክልል ምክትል ፕሬዚደንት
ፕሬዝዳንት የሆኑት አቶ ሙስጠፌ ዑመር ለመገናኛ ብዙሃናት ያረጋግጡ ሲሆን መንገዶቹ ወደ መደበኛ ስራቸው ባስቸኳይ እንደሚመለሱ ጥረቶችም ይደረጋሉ ብለዋል። በአፋርና በሶማሊያ ክልሎች መካከል ኮራት በፊትም ተቀስቀሶ በነበረው ግጭት የበርካታ ሰላማዊ ዜጎች ህይወት ማለፉንና በርካታዎችም መፈናቀላቸውን በወቅቱ ግጭቱን በማባባስ ረገድ የውጭ ኃይሎች እጆች አሉበት የሚል ወቀሳም ቀርቦ እንደነበር በወቅቱ መዘገባችን ይታወሳል። የወልዲያ ዩኒቨርሲቲ በጦርነት ስጋት ወደ ቤተሰቦቻችን እንሄዳለን ያሉ ተማሪዎችን ጥያቄ መሰረት አድርጎ የረፍት ጊዜ ሰጣቸው። 200 የሚሆኑ ከትግራይ የመጡ ተማሪዎችን በነገውለት በሰመራ በኩል ወደ ክልላቸው ይሸኛል። የወልዲያ ዩኒቨርሲቲ ከተቀበላቸው 12500 ተማሪዎች መካከል 200 የሚሆኑ የትግራይ ብሔር ተወላጆች ብቻ በአሁኑ ወቅት በዩኒቨርሲቲ የቀሩ ሲሆን በዚህ ምክንያቱ ካለፈው ቅዳሜ ሐምሌ 17 2013 ዓ.ም ጀምሮ በርካታ ተማሪዎች በአካባቢው የጦርነት ስጋት ሳቢያ ወደ ቤተሰቦቻቸው መሄዳቸውን ተከትሎ ዩኒቨርሲቲው ትላንት ሐምሌ 22 2013 ዓ.ም ባወጣው ማስታወቂያ ትምህርታቸውን የሚከታተሉ ሁሉም ተማሪዎች ወደ ቤተሰቦቻቸው እንዲሄዱና የረፍት ጊዜ መስጠቱን ይፋ አድርጓል። በግቢ ውስጥ የቀሩ 200 የሚሆኑ የትግራይ ብሔር ተወላጅ ተማሪዎች በነገው ዕለት በአፋር ሰመራ በኩል ወደ ትግራይ የሚሸኙ መሆኑን ዩኒቨርሲቲው አረጋግጧል። በራያ ግንባር የሚካሄደውን ጦርነት ተከትሎ በተለይም ህወሓት ያሰራጨውን ሐሰተኛ መረጃ ምክንያት በማድረግ በቆቦ በአንዳንድ ንጹሃን ላይ በወሰደው ጅምላ ግድያና አስገድዶ መድፈር ሳቢያ ነዋሪዎች እየሸሹ ወደ ወልዲያ መምጣታቸውን ተከትሎ የዩኒቨርሲቲው ተማሪዎች ስጋታቸው እንደጨመረና ካለፈው ቅዳሜ ጀምረው ሁሉም ማለት በሚቻል ደረጃ ከትግራይ ብሔር ተወላጅ ተማሪዎች በስተቀር ወደ የቤተሰቦቻቸው ሄደዋል። የመጀመሪያ ዓመት ተማሪዎችን ከሶስት ሳምንት በፊት የተቀበለው የወልዲያ ዩኒቨርሲቲ መማር ማስተማሩን ሂደት በትላንትና ዕለት በይፋ ከማቋረጡ በፊት ለአዲስ ገቢዎችና ለነባር የጤና ሳይንስ ተማሪዎች ትምህርት በመስጠት ላይ እንደነበር የዩኒቨርሲቲው ፕሬዚዳንት ለመገናኛ ብዙሃን ገልጸዋል። ዩኒቨርሲቲው ፕሬዚዳንት ከአዲሶቹ ተማሪዎች በተጨማሪ ሐምሌ 10 2013 ዓ.ም የተመረቁ የዩኒቨርሲቲው ተማሪዎች ክሊራንሳቸውን ለመጨረስ እስከ ትላንት ድረስ በግቢው ውስጥ እንደነበሩም ተገልጿል። የወልዲያ ዩኒቨርሲቲ በነገ ዕለት 200 የሚሆኑትን የትግራይ ብሔር ተወላጅ ተማሪዎችን በሰመራ በኩል በአውቶቡስ ወደ ትግራይ የሚሸኝ ሲሆን በአካባቢው ያለውን የጸጥታ ሁኔታ ምክንያት በማድረግ ተማሪዎቹ ከወልዲያ ዩኒቨርሲቲ ተነስተው ሰመራ እስኪደርሱ ድረስ በመከላከያ ሰራዊቱ አጀብ እንደሚሄዱ ታውቋል። ይህ በእንዲህ እንዳለ በትግራይ የሚገኙ ከተለያዩ ኢትዮጵያ አካባቢዎች የመጡ የዩኒቨርሲቲ ተማሪዎች ቁጥራቸው 20,000 ይደርሳል እየተባለ ሲሆን ከነዚህ ውስጥ 700 የሚሆኑት ብቻ እስካሁን ድረስ በአፋር ሰመራ በኩል ወደ ቤተሰቦቻቸው እንዲሄዱ ከመቀሌ ዩኒቨርሲቲ ተመልሰዋል። የተማሪዎቹ ወላጆች ቀሪዎቹ ተማሪዎች በተባበሩት መንግስታት ድርጅት አማካኝነት ደህንነታቸው ተጠብቆ ወደ ቤተሰቦቻቸው እንዲቀላቀሉ ተደጋጋሚ ጥሪ እያቀረበ ይገኛል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት በአማራና በአፋር ክልሎች ውስጥ በሚያካሄደው ትንኮሳ ጋር በተያያዘም ከቤት ንብረታቸው የተፈናቀሉ በሺዎች የተቆጠሩ ሰላማዊ ዜጎች ተገቢውን እገዛ እንዲደረግላቸው ተጠየቀ። የአማራ ማህበር በሰሜን አሜሪካ የወቅታዊ የኢትዮጵያ ሁኔታን በተመለከተ ባወጣው መግለጫ የፌዴራል መንግስቱ የኤርትራ ወታደሮችና የአማራ ልዩ ኃይሎች የትግራይ ክልልን ሙሉ በሙሉ ለቀው እንዲወጡና የተናጠል ተኩስ አቁም መደረጉን ተከትሎ ህወሓት ባካሄዳቸው ትንኮሳዎች በተለያዩ የአማራ ክልሎች ውስጥ የሚኖሩ ሰላማዊ ዜጎች ህይወታቸውን አጥተዋል፣ በሺዎች የተቆጠሩ ቤት ንብረታቸውንም ጥለው ለስደት ተዳርገዋል ያለው ማህበሩ በአሁኑ ወቅት ወደ 1 ሚሊዮን የሚገመቱ ተፈናቃዮች ከክረምቱ ወቅት ጋር የተዳመረ ብርቱ ችግር ውስጥ ወድቀዋልም ብሏል። ማየት የተሳነው የ20 ዓመቱ ሲሳይ ወልድ የተባለ ወጣትን ጨምሮ በርካታ ወጣቶች በቅርቡ በህወሓት ታጣቂዎች በተሰነዘረባቸው ጥቃት የአካለ ጎደሎነት እንደደረሰባቸው መረጃዎችን ያጣቀሰው የአማራ ማህበር በአሜሪካ ከተለያዩ የአማራ ክልሎች የተፈናቀሉ በሺዎች የተቆጠሩ ሰላማዊ ዜጎች በአሁኑ ወቅት ለብርቱ ችግሮች መጋለጣቸው ቢታወቅም አስታዋሽ አጥተዋል ሲል በመግለጫው የችግሩ አሳሳቢነትን አስገንዝቧል። በአንዳንድ አካባቢዎች የመከላከያ ሰራዊቱ በተጠንቀቅ ላይ ቢገኝም እንደ ሰሜን ጎንደር ዞን አካል የሆነችው ዙርማ ከተማ ከመሳሰሉት አካባቢዎችም የህወሓትን ጥቃት የሰጉ ወደ 12,000 የሚጠጉ ነዋሪዎች በመሰደዳቸው ግጭቱ ካስከተለው ቀጥተኛ ቀውስ ባሻገር ለከፋ የመሠረታዊ አቅርቦት ችግር እንዲጋለጡም አድርጓቸዋል ሲል የአማራ ማህበር በአሜሪካ በምሳሌነትም ጠቅሷቸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ራያና ወልቃይትን በተመለከተ ድብብቆሹን እንዲያቆም ተጠየቀ። የመከላከያ ሰራዊቱ አመራሮች እንዲለወጡ ጥያቄ ቀርቧል። ወጣቶች መከላከያ መሳሪያ ይዞ እንዳይወጣ ተከላከሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደር የተኩስ አቁም ስምምነቱን ተግባራዊ አደርጋለሁ በሚል በተለይም በራያና ወልቃይት ግንባር እያሳየ ያለው የፖለቲካዊ ውሳኔ ነው በሚል የሰራዊቱን እንቅስቃሴ የመገደብና በተደጋጋሚ ከወሳኝ ወታደራዊ ስትራቴጂክ ቦታዎች እንዲወጣ ማድረግ በህዝቡ ላይ የፈጠረው ተጽዕኖና በአካባቢው የህወሓት በተወሰነ ደረጃ የእንቅስቃሴ የበላይነት እንዲኖረው ንጹሐን እንዲጠቁ ምክንያት በመሆኑ የመከላከያ ሰራዊት
የሰራዊቱ አመራሮች ለውጥ እንዲደረግ አከባቢውን በተጠናከረ ኮማንድ ፖስት በራሱ በአማራ ልዩ ኃይል አማካኝነት እንዲመራ ይህም ካልሆነ መከላከያ ሰራዊቱ በጠቅላይ ሚኒስትሩ ውሳኔ ወደ ኋላ የሚያፈገፍግ ከሆነ መሳሪያውን አስረክቦ መሄድ አለበት። መሳሪያው የተገዛው በኢትዮጵያ ሕዝብ እንጂ ባቢ ገንዘብ አይደለም የሚል ተቃውሞ ወጣቶች ማሰማት ጀምረዋል። ዛሬ ወጣቶች በወልዲያ መከላከያ ሰራዊቱ ከባድ መሳሪያዎችን ይዞ ሲንቀሳቀስ መንገድ በመዝጋት መሳሪያውን ለአማራ ልዩ ኃይልና ሚሊሻ አስረክባችሁ ሂዱ፣ ከእናንተ ጋር ጉዳይ የለንም፣ እንዲህ አይነት መንግስታዊ አሻጥር አንታገስም የሚል ተቃውሞዎችን አቅርበዋል። ወልዲያ ምንም እንኳን ሰላም ቢሆንም ህወሓት ወልዲያን ተቆጣጥሮ ያለው ብሎ ሐሰተኛ መረጃ እስከ ማሰራጨት የደረሰው የመከላከያ ሰራዊቱ በተደጋጋሚ ከራያ ኮረም አላማጣና ቆቦ ጭምር በተወሰነ ደረጃ በፖለቲካ ውሳኔ እንዲያፈገፍግ መደረጉ የልብ ልብ ስለሰጠው ነው። ጥላችሁ በመጣት የአማራን ህዝብ ልታስጨፈጭፉ አትችልም፣ እንዲህ አይነት አሻጥር አንቀበልም፣ የመከላከያ ሰራዊቱ አዛዦች መጥተው ያነጋግሩን፣ መሳሪያውን አስረክባችሁ ወደፈለጋችሁበት ሂዱ በሚል መከላከያ ሰራዊቱ ላይ ተቃውሞ ቀርቧል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ብሌኔ ስዩም ዛሬ በሰጡት መግለጫ መንግስት የተኩስ አቁሙን ስምምነት እንዳከበረ መሆኑን ገልጸዋል። መንግስት በትግራይ ክልል የወሰነውን የተናጠል የተኩስ አቁም ውሳኔ በመጣስ አሸባሪ ህወሓት በአጎራባች ክልሎች ላይ ትንኮሳ እየፈጸመ ቢሆንም ዓለም አቀፉ ማህበረሰብ ዝምታን መምረጡ ጥያቄ አስነስቷል በማለት መግለጫ ቢሰጡም መንግስት በትግራይ ክልል የተናጠል ተኩስ አቁሙን ዛሬም እንዳከበረ ነው ማለታቸው ብዙዎችን አነጋግሯል። ህወሓት መከላከያ ሰራዊቱ ከትግራይ ከወጣ በኋላ በአፋር በራያና በወልቃይት ተደጋጋሚ ጥቃት የፈጸመ ቢሆንም የመከላከያ ሰራዊቱ በተለይም አየር ኃይል ጭምር ተሳትፎ ያደረገው በአፋር ግንባር ብቻ መሆን በተደጋጋሚ ከወሳኝ ወታደራዊ ስትራቴጂክ ቦታዎች ላይ ከአዲ ቀየ ከራያ አላማጣና ኮረም መከላከያ ሰራዊቱ እንዲያፈገፍግ መደረጉ የአማራ ልዩ ኃይልና ሚሊሻ የመልሶ ማጥቃት እያደረገ ህወሓት ላይ ጫና እየፈጠረ በነበረበት ወቅት ከራያ ኮረምና አላማጣ እንዲወጣ የተደረገበት ሂደት ጭምር በማንሳት ወጣቶች ተቃውሟቸውን አቅርበዋል። ይህ በእንዲህ እንዳለ የወልዲያ ከተማ ወጣቶች የአካባቢውን ሰላም ለማስጠበቅ ፍተሻ ጭምር ያካሄዱ ሲሆን በከተማው አስቀድሞ የከተማ አስተዳደሩ አውጆት የነበረውን ከምሽቱ 2 ሰዓት የሰዓት እላፊ ከምሽቱ 12 ሰዓት ዝቅ ያደረገ ሲሆን በመጠጥ ቤቶች የጎዳና ጀበናና ሌሎችም አገልግሎት በማስቆም ባደረገው የተጠናከረ ፍተሻ ሐምሌ 21 2013 ዓ.ም የጁንታው ሰላዮች የተባሉ በቁጥጥር ስር መዋላቸው ተገልጿል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህዝባዊ ወያነ ሓርነት ትግራይ ጨቅላ ህጻናቶችን ለጦርነት ጭዳነት በኃይል ለማገድ በከፍተኛ ደረጃ ላይ በመንቀሳቀስ ላይ እንደሆነና አንዳንድ የትግራይ ወላጆችም እርምጃውን በመቃወም ላይ እንደሚገኙ አንድ ምዕራባዊ ተንታኝ ገለጹ። ኢትዮጵያ በወራሪው ፋሽስት ጣሊያን ዘመን ያደረገችውን ብርቱ ተጋድሎና ድል አድራጊነት የሚገልጸው ኢትዮጵያ ታሸንፋለች፣ ኢትዮጵያ ፕሪቬልስ የተሰኘው ታሪካዊ መጽሐፍ ለአንባቢዎች ያቀረቡት ጄፊ ፒርስ ዛሬ በኢትዮጵያ ተኮር ጉዳይ ባወጡት መጣጥፋቸው ከቅርብ ምንጮች ባገኘሁት መረጃ መሰረትም በትግራይ ክልል በሚገኙ ከ35 ወረዳዎች ውስጥ በሺዎች የተቆጠሩ ህጻናቶችን በኃይል ለመመልመል እንቅስቃሴ በመደረግ ላይ ይገኛል። አንዳንድ የትግራይ እናቶች በበኩላቸው የኃይል ውትድርናውን በመቃወም ላይ ናቸው ብለዋል። በትግራይ ውስጥ ለጦርነት የሚማገድ ወጣት በመጥፋቱ ወደ ኃይል እርምጃ ተገብቷል ያሉት ጸሐፊው ጄፊ ከመቀሌ ከተማ በቅርብ ርቀት ላይ ከምትገኘው ኳያ ከተማ አካባቢ ያሉ ነዋሪዎች ልጆቻችንን ዳግም ለጦርነት አናሰልፍም በማለት ከህወሓት ታጣቂዎች ላይ እርምጃ እስከ መውሰድ የዘለቀ እርምጃ በመውሰድ ላይ ይገኛሉ ብለዋል። በቅርቡም ከአቅማቸው በላይ የከበደና የተለቀ የጦር መሳሪያዎችን እንዲሸከሙ የተደረጉ ጨቅላ ህጻናቶችን በኒውዮርክ ታይምስ ጋዜጣ ላይ መውጣታቸውና በኋላም ምስሉ ከገጹ ላይ እንዲወርድ የተደረገበት አግባብ ብዙዎችን በተለይ ሰላም ወዳድ ኢትዮጵያኖችን በእጅጉ ያሳዘነ ሲሆን የህወሓት ባለስልጣናቶች በበኩላቸው በአደባባይ በመረጃና በማስረጃ የተደገፈውን ምስል ለማስተባበልም ሞክረዋል። ህወሓት ወደ አማራና ወደ አፋር ክልሎች የሚያደርገውን የትንኮሳ ጥቃት የተቃወሙ የሁለቱ ክልሎች አመራሮች የክተት አዋጅ ማወጃቸውን ተከትሎ ከሲዳማ፣ ከኦሮሚያ፣ ከደቡብ፣ ከቤንሻንጉልና ጉሙዝ፣ ከሶማሊያ ክልል የተውጣጡ በብዙ ሺህ የተቆጠሩ ወጣት ኢትዮጵያኖች ኢትዮጵያ ትጣራለች ጥሪ መቀላቀላቸው ይታወሳል። በወልቃይትና ራያ ግንባርን የሚያስተባብር ልዩ ኮማንድ ፖስት ሊቋቋም ይገባል ተባለ። መንግስት ጦርነቱን ሽፋን አድርጎ አካባቢዎቹን ለህወሓት እንዳያስረክብ ጥርጣሬም አለ። ወልቃይትና ራያን መንግስት ለጊዜው በሀገር ላይ የተቃጣ አደጋ መሆኑን የተቀበለ ቢመስልም ለፖለቲካ ትርፍ ሲባል ጦርነቱን ሽፋን አድርጎ በፖለቲካ ውሳኔ በምዕራባውያን ጫና በህገ ወጥ መንገድ ይዟቸው ወደ ቆየ ህወሓት እንዲተላለፍ ሊያደርግ የሚችልበት እድል ካለ ከፍተኛ ችግር የሚያስከትልና አደገኛ ውሳኔ እንደሚሆን ከወዲሁ ማስጠንቀቅ ተጀምሯል። በሁለቱ ግንባሮች ያለውን የህልውና ትግል ለማስተባበር ልዩ ኮማንድ ፖስት እንዲቋቋም እየተጠየቀ ነው። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በተለይም በራያ ግንባር ወሳኝ የሆኑ ስትራቴጂክ ቦታዎችን የመከላከያ ሰራዊቱ ለቆ እንዲወጣ መደረጉን ተከትሎ በአጠቃላይ በሁለቱ ግንባሮች ያሉትን ሁኔታዎች
ሰዎች የሚያስተባብር ልዩ ኮማንድ ፖስት እንዲቋቋምና ተጠያቂነት ያለበት አስራር ተግባራዊ እንዲሆን ግስ በፖለቲካ ውሳኔ ሳቢያ ጦርነቱን ምክንያት አድርጎ አካባቢዎቹን በጉልበት ይዟቸው ወደ ቆየው ህዋት ለመመለስ ቢሞክር ከፍተኛ ችግር ሊፈጠር እንደሚችል እየተገለጸ ነው። የቀድሞ የፖለቲካ እስረኛ ካፒቴን ማስረሻ ሰጤ ኮማንድ ፖስት እንዲቋቋም ጥያቄ ካቀረቡት ማከለ የሚገኝ ሲሆን የተያዘው ትግል የህልውና ነው። መንግስት ስልጣኑን ለማስጠበቅ የሚያደርገው ከልክ ያለፈ ድርቅና ህዝባችን እንደሚጎዳው መታወቅ አለበት። የአማራ ክልል መንግስት አዋጅ አውጇል። ጥሩ ነው። ይህን አዋጅ ተከትሎ ግን ህዝባችን በቂ መልስ እየሰጠ አይደለም። ምክንያቱ ደግሞ በመንግስት ላይ እምነት ስለሌለው ነው በማለት መንግስት ልክ እንደ ህዋት ራሱን አክስሞ የአማራ ህዝባዊ ኃይል ማቋቋም ሲችል ቤቱን ዘግቷል። አንዳንዶችም የንብ ምልክት ያለበትን ቲሸርት ፈልገው ሊለብሱ እያማተሩ ነው በማለት ለህዋት ያላቸውን ድብቅ ፍላጎት ገልጿል። የአማራ ህዝብን እንጂ ስለ አማራ ክልል ባለስልጣኖችም ይሁን ስለ ፌዴራል መንግስት አይመለከተንም ያለው መቶ አለቃ ማስረሻ ሰጤ ይህንን እድል በአስቸኳይ መጠቀምና ህዝባችንን ከዳግም ባርነት ማውጣት ይኖርባቸዋል። ይህ የማይሆን ከሆነና ወልቃይትና ራያን በጦርነት ሰበብ ከውጭ ጫናም ለመዳን ለአሸባሪ ቡድን እንሰጣለን አይነት አካሄድ ካለ መንግስት አስቸጋሪ ሁኔታ ውስጥ ይፈጠራል ሲል ገልጿል። በሌላ በኩል በሁለቱ ግንባሮች ሁሉን አቀፍ የጋራ ግብረ ኃይል እንዲቋቋም ጥሪ እየቀረበ ሲሆን በተለይ በወልቃይትና ራያ በኩል ጦርነቱ ከተጀመረ ጀምሮ ጠላትን ለመፋለም ሁሉም ወደ ጦር ግንባር መባሉ መልካም ነገር ቢሆንም የጠላትን ኃይል አሰላለፍ ተረድቶ ፖለቲካዊ መፍትሄዎችንና የህዝብ ግንኙነት ስራውን በመስራት በኩል ክፍተት እንዳለ ተገልጿል። እየተደረገ ያለው የህልውና ትግል በአሸናፊነት ለማጠናቀቅ ጥርጥር የለንም የሚሉት እነዚህ ወገኖች ሁሉም የጦር ሜዳ ውሎ ዘገባ ላይ ተጠምዷል። ይህ ደግሞ ፌዴራል መንግስቱ ጦርነቱን የሚያይበትን መንገድ በትክክል ለመረዳት ያስቸግራል በማለት ጥርጣሬያቸውን ገልጸዋል። በተገኘው አጋጣሚ ሁሉ ጠላትን ለመዋጋት በምናስበው ልክ ራሳችንን በወታደራዊ አቅም ማዘጋጀቱ ለነገ የሚባል አይደለም ያሉት አንዳንድ የአማራ አክቲቪስቶች ከዚሁ ጎን ለጎን በአማራ ክልል የመንግስት የፖለቲካ አመራሮችና በህብረተሰቡ መካከል የበለጠ መግባባት ይኖር ዘንድ ሁሉን አቀፍ የጋራ ግብረ ኃይል መቋቋም አለበት ሲሉም ጠይቀዋል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን የውጭ ጉዳይ ኃላፊ ቴድሮስ ኃይለማርያም በበኩሉ ሀገራዊ የህልውና ዘመቻ አብይ ነገር ይጎድለዋል፣ እንደ ሀገር አንድ አድርጎ የሚመራ አውራ የለውም። እስካሁን ወያኔ በየአቅጣጫው ሲገሰግስ፣ በየግንባሩ ምስቅልቅል ሲፈጠር መንግስት ዳውን ለክልሎች ጥሎ ዳር ቆሞ እየተመለከተ ነው ያለ ሲሆን የተማከለና የጠራ ብሔራዊ አመራር ባለመኖሩ ፖለቲካዊም ወታደራዊም ጥያቄዎች በአግባቡና በወቅቱ አይመለሱም። ስለዚህ ስህተቶች ተደጋግመው ውድቀት እያስከተሉ ነው። ሴራ ጦር እየፈታና ህዝብ እያሸበረ ነው በማለት የጦር ኤታማዦር ሹምና የመድረክ ጄኔራሎች ምን በላቸው፣ የኢትዮጵያ መንግስት መሪና የፌዴሪ መከላከያ ሰራዊት ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ የት ናቸው፣ የተናጠል ተኩስ አቁም ላይ ነኝ የሚል ፌዝ እስከምን ያዛልቃል፣ ረ መንግስት ያለ ሲል ጽፏል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ትውልደ ኤርትራዊ ቶማስ ዮሐንስ የቤተሰቡንና የራሱን ህይወት ለመለወጥ ሲል ከዛሬ 4 ዓመት በፊት ወደ ምዕራብ አውሮፓዊቷ እንግሊዝ በመሻገር ወደ ኮሌጅ በመግባት ትምህርቱንና እውቀቱን ለማሻሻል ሲጥር ነበረ። አማዞን ኩባንያ ውስጥ በመስራት ላይ የነበረው የ9 ዓመቱ ቶማስ ባለፈው ቅዳሜ ሐምሌ 17 2021 የእረፍት ቀኑን ምክንያት በማድረግ በሰሜን እንግሊዝ ማንቸስተር ከተማ አቅራቢያ ከሚገኘው ሮዜል ቢች ከተባለው የላንካሻየር አካባቢ የሚኖሩ ጓደኞቹን ለመጎብኘት ወደ ስፍራው በመጓዝ በወቅቱ በእንግሊዝ ሞቃታማ አየርን እንዳጋጣሚ በመጠቀም በባህር ዳርቻ ለመዋኘት ሲሞክር ሰጥሞ መሞቱን ማንቸስተር ኢቪኒንግ ጋዜጣ ዘግቧል። በጓደኞቹ ጥቆማና በላንካሻየር ፖሊሶች ርብርቦሽና በድንበር ጠባቂዎች ጣልቃ ገብነት በሄሊኮፕተር የታጀበው የቶማስን የማፈላለግ ዘመቻ በስተመጨረሻ ከሰዓታት ቆይታ በኋላ መገኘቱ የተገለጸ ሲሆን አሟሟቱም ከመስጠም ጋር ከመያያዝ ውጪ ምንም አይነት ንክኪነት እንደሌለውም ተገልጿል። በቶማስ ድንገተኛ ህልፈተ ህይወት የተደናገጡ ቤተሰቦቹ አስተያየታቸውን የሰጡ ሲሆን የቶማስ ወንድም የሆነው ወልዱ ዮሐንስም ቶማስን በጣም ተግባቢና የተከበረ ሰው ነበር ሲልም ዘክሮታል። ቶማስ ወደ እንግሊዝ ለመግባት በርካታ መከራዎች እንደተካፈለና እንደተጋፈጠ የተናገረው ወንድሙ በስተመጨረሻም በእንግሊዝ በጋራ መኖር ከጀመሩ በኋላ ህይወት ወደ መልካም ሁኔታ መቀየሩና በአገር ቤት የሚገኙ ባለቤቱን ወንድሞቹንና እህቶቹን ወደ እንግሊዝ ለማምጣት ትልቅ ምኞት እንደነበረው፣ ነገር ግን የኮቪድ-19 ወረርሽኝ በመከሰቱም ውጥኖቹ እንደተስተጓጎሉበት ወንድሙ ተናግሯል። ሌላኛው የቶማስ የቅርብ ወዳጅ የነበረው ረዘነ በበኩሉ በሰጠው አስተያየትም ቶማስ የቤተሰብ ኃላፊነት የሚሰማውና ቤተሰቦቹን ወደ እንግሊዝም ለማምጣት በጥረት ላይ እንደነበረም ነግሮኛል ብሏል። እንደ ቤተሰቦቹ ምኞት የቶማስን አስክሬን ወደ አገር ቤት ለመውሰድና ቤተሰቦቹም እርማቸውን እንዲያወጡ ለማድረግ እቅድ ያለ ሲሆን የቅርብ ሽኝቱንም ለማካሄድ ይረዳ ዘንድ የጎፈንድሚ አካውንትም ተከፍቷል። የላንክሻየር ፖሊስም በበኩሉ በቶማስ ድንገተኛ ሞት ምክንያትም ለወዳጅ ለዘመዶቹ ለቤተሰቦቹም ጥልቅ ሐዘኑን መግለጹም ለማወቅ ተችሏል። የሕብር ራዲዮም የዝግጅት ክፍልም እንደዚሁም በወጣቱ ወገናችን ላይ ለደረሰው ድንገተኛ አደጋ ሐዘን እየገለጸም ለቤተሰቦቹ ለወዳጆቹ መጽናናትን ይመኛል። ሀገር አቀፍ ደረጃ የሚንቀሳቀሱ ሁሉንም ህጋዊ ፓርቲዎችን ያካተተ ሁሉን አቀፍ መድረክ እንደሚዘጋ
እንደሚዘጋጅ ተገለጸ። ከነጆዋር ፍጭ ጋር ተያይዞ የተነሳውን ሐሳብ የሚያጠናክሩናል። ከምርጫ በኋላ ባሉ አንኳሪ አገር ግንባታዎችና ሌሎች ብሔራዊ አጀንዳዎች ላይ በማተኮር በቅርቡ ሁሉን አቀፍ አሳታፊ አገራዊ የምክክር መድረክ እንደሚዘጋጅ ማይንድ ኢትዮጵያ አስታወቀ ሲሆን በአገር አቀፍ ደረጃ የሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎች፣ የወጣቶች፣ የሴቶች፣ የአርብቶ አደሮችና የተለያዩ ህብረተሰብ ክፍሎች ተወካዮችን ጨምሮ 22 ባለድርሻ አካላት በመድረኩ ላይ እንደሚሳተፉ ይፋ አድርጓል። ይኸው ግብረሰናይ ድርጅት ከምርጫው አስቀድሞ ብሔራዊ መግባባት ጉባኤ ለማካሄድ እቅድ እንደነበረው የተገለጸ ሲሆን በሰላም ሚኒስቴር አማካኝነት ሲያደርጋቸው የነበሩት ስብሰባዎች ውጤታማ ሳይሆኑና የአገሪቱን የፖለቲካ ችግር ለመቅረፍ ሲጠየቅ የነበረውን ብሔራዊ ምክክር ጉባኤ ያላሳካ መሆኑ ይታወሳል። ማይንድ ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት፣ ዴስቲኒ ኢትዮጵያና ሌሎች 8 ባለድርሻ አካላት የያዘ አገር አቀፍ ጥምረት የተቋቋመ ሲሆን በዚህ ጥምረት አማካኝነት በሚጠራው አገራዊ ምክክር መድረክ ላይ በኢትዮጵያ ሁሉን አቀፍ ትብብር እንዲፈጠር ለመስራት ስብሰባው እንደሚዘጋጅ ታውቋል። የዴስቲኒ ኢትዮጵያ መስራችና ማይንድ ኢትዮጵያ አባል ዶክተር ንጉሱ አክሊሉ ለመንግስቱ መገናኛ ብዙሃን እንደገለጹት ጥምረቱ በቅርቡ ሁሉን አቀፍ አገራዊ ምክክር መድረክ ለማዘጋጀት እንቅስቃሴ መጀመሩን፣ አሁን ላይ አጀንዳዎቹ ምን ይሆኑ፣ እነማን ይሳተፉ፣ እንዲሁም አወያዮቹ እነማን ይሆኑ በሚለው ጉዳይ ላይ ሀሳብ የማሰባሰብ ስራ እየተከናወነ መሆኑን ገልጸዋል። ውይይቱ የመንግስትም ሆነ የውጭ አገር ጣልቃ ገብነት እንደሌለውና አገር በቀል እሴቱን ጠብቆ እንደሚከናወን የጠቀሱት ኃላፊው በአገር አቀፍ ደረጃ የሚንቀሳቀሱት ህጋዊ የፖለቲካ ፓርቲዎችን ተሳትፎ በተመለከተ በዝርዝር የጠቀሱት ነገር የለም። በአሁኑ ወቅት ባለድርሻ አካላት ተብለው ከተለያዩ አካላት ጋር በመገናኘት የውይይት አጀንዳዎችን የመሰብሰብ ተወካይ የመቀበልና ሌሎች ተግባራት እየተከናወኑ እንደሚገኙ ጠቅሰው ከህብረተሰቡ የሚሰበሰበው አጀንዳዎች እንዲሁም በጥቆማ የሚመጡ የህብረተሰብ ተወካይና አወያዮች ስም ራሱን በቻለ ቋት እየተሰበሰበ መሆኑን ዶክተር ንጉሱ ጨምረው ተናግረዋል። ዴስቲኒ ኢትዮጵያ ከዚህ ቀደም 50 የሚሆኑት ተጽዕኖ ፈጣሪ ግለሰቦችን በመያዝ ባደረገው ምክክር ላይ ሰባራ ወንበር፣ የፉክክር ቤት፣ አጼ በጉልበቱና ንጋት በሚሉ የቢሆን እይታዎች ማስቀመጡን አስታውሷል። በዚህ ውይይት ላይ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የአብን የጊዜው ሊቀመንበር የነበረው ዶክተር ደሳለኝ ጫኔን ጨምሮ የተለያዩ ወገኖች መሳተፋቸው ይታወሳል። ይህ በእንዲህ እንዳለ በቅርቡ በኦሮሚያ ክልል በተደረገ የካድሬዎች ስብሰባ ላይ አንድ ከፍተኛ አመራር የነጀዋርን ፍቺ አስመልክቶ በቀረበላቸው ጥያቄ በምርጫ ለመሳተፋቸው በህዝባችን አስወቅሷቸዋል፣ እነጀዋር መፈታት ላይ ምክክር እያደረግን ነው፣ እነጀዋር በቅርቡ ተፈተው በሁሉን አቀፍ ጉባኤ ላይ እንዲሳተፉ ይደረጋል ማለታቸውን መረጃዎቻችንን ጠቅሰን ከቀናት በፊት ዘግበን እንደነበር ይታወሳል። ዛሬው መረጃ ይህንኑ የሚያጠናክር ሆኗል። ይህ ሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። በኢትዮጵያና በኬንያ ድንበር ላይ የሚገኘው በበረሃ የተከበበው የታላቁ የቱርካና ሐይቅ ባልተጠበቀ ሁኔታ በጎርፍ ሊጥለቀለቅ ስለሚችል ኢትዮጵያና ኬንያ ቅድመ ጥንቃቄ እንዲያደርጉ ተጠየቀ። ኢትዮጵያ በግዛቷ ውስጥ በምታካሄደው የመስኖና የኤሌክትሪክ ኃይል ማመንጫ ግንባታዎች ምክንያት እንደ ፈረንጆቹ አቆጣጠር ከ2019-88 ጀምሮ የተቃርኖ ደመና አንዣቦበት የነበረው በበረሃ ውስጥ ከሚገኙ ሐይቆች መካከል በዓለማችን ግዙፉ የተባለው የቱርካና ሐይቅ በዓለማችን የከባቢ አየር መለወጥ ክላይሜት ቼንጅ ምክንያት በቀጣዩ 20 ዓመታት ውስጥ ሐይቁ በጎርፍ ሊጥለቀለቅ ይችላል ሲል የዓለም አቀፉ የከባቢ ፕሮግራም ዩኤንኢፒ ሰሞኑን ባወጣው ጥናቱ ገልጿል። ዛሬ ድረስ በበርካታ ኬንያዎች ዘንድ ሐይቁ እየደረቀ ነው ቢባልም አዲስ የወጡ ጥናቶች እንደገለጹት በተፈጥሮ የአየር ሀብት ምክንያት ሐይቁ በቀጣዩ 20 ዓመታት የጎርፍ አደጋ ስለሚጥለቀለቅ የኢትዮጵያና የኬንያ ባለስልጣናት ቅድመ ጥንቃቄ ሊያደርጉ ይገባልም ተብለዋል። ከ15 ሚሊዮን በላይ ለሚገመቱ ሰዎች የመኖሪያ ዋስትና የሆነው የቱርካና ሐይቅ በኢትዮ ኬንያ ድንበር ላይ የሚገኝ ሲሆን ቀደም ሲል ወደ ሐይቁ እንደ ፈረንጆቹ አቆጣጠር በ2019ና 2020 ገብቶ የነበረው መጠነ ሰፊ የጎርፍ ውሃ በመደበኛነት ወደ ሐይቁ እንደሚገባ የተናገሩት የዩኤንፒ የአፍሪካ ፕሮግራም ምክትል ኃላፊ የሆኑት ፍራንክ ትሪጋኖ የከባቢ አየር መለወጥ ለአንዳንድ አካባቢዎች ስጋት ሲሆን፣ በአማራጭ ለሌላቸው አካባቢዎች ደግሞ አዲስ የኑሮ ዘዴን ይዞ ይመጣልም ብለዋል። እንደ አዲሱ ጥናት ዘገባም ከሆነ በቱርካና ሐይቅ በመሳሰሉት ሐይቆችና አካባቢዎችም ሊከሰቱ የሚችሉ ማንኛውም የጎርፍ አደጋዎችን በዘላቂነት ለመቋቋም በአካባቢው የሚገኙ ዜጎች ዛፎችን መትከል፣ የግንባታ ስራዎችን አለማካሄድ ተመራጭነት ነው ተብሏል። ቀደም ባሉት ጊዜያትም አሳ በማስገርና በተዛማጅ ስራዎች ላይ የተሰማሩ የኬንያ ዜጎች በኢትዮጵያው የኦሞ ወንዝ ላይ የሚደረጉ የኤሌክትሪክ ኃይል ማመንጫ ግንባታዎች የተነሳ ወደ ቱርካና ሐይቅ የሚፈሰው 90% በላይ ገባሪ የሆነው የኦሞ ወንዝ ግብፅና ሱዳን በህዳሴው ግድብ ላይ እንደሚያሰሙትም ቅሬታና ተቃርኖ ባልተናነሰ መልኩ ለችግሮች ተዳርገናል የሚል ተደጋጋሚ ቅራኔ ሲያሰሙበት መቆየታቸው መዘገባችን አይዘነጋም። መያድ የህልውና ዘመቻውን ደግፎ ለትግራይ ህዝብ፣ ለዓለም አቀፉ ማህበረሰብና በውጭና በአገር ውስጥ ለሚገኘው ኢትዮጵያውያን ጥሪ ያቀረበ ምዕራባውያን ከኢትዮጵያ ህዝብ ጎን እንጂ ከአሸባሪ ጎን አትቁሙ ብሏል።
የመላው ኢትዮጵያ አንድነት ድርጅት መያድ ዛሬ በሰጠው መግለጫ በሀገር ሉዓላዊነት በዜጎች ደህንነትና ሰብአዊና ዲሞክራሲያዊ መብት መከበር ጉዳይ ላይ የማይሽራረፍ ጽኑ አቋም እንዳለው በመግለጽ የሚደረገውን የህልውና ማስከበር ዘመቻ እንደሚደግፍና አማራ ክልልም ከዘገየ በኋላ ያስተላለፈውን የክተት አዋጅ እንደሚደግፍ ገለጸ። ከኢትዮጵያ ህዝብ ጎን የተሰለፉ ምዕራብ ሀገራትን አመስግኖ በተቃራኒው ከኢትዮጵያ ህዝብ ጎን መቆም ሲገባቸው ከአሸባሪው ጎን የቆሙ ከስህተታቸው በመታረም ከኢትዮጵያ ህዝብ ጎን እንዲቆሙ ጥሪ አድርጓል። የትግራይ ህዝብ ህወሓትን እንዲታገልም ጠይቋል። መያድ ዛሬ በሰጠው መግለጫ ህዝቡ የሚያምርበት በአንድነት እንደዚህ በጋራ በመቆም በመሆኑ አሸባሪውን የትህነግ ቡድንና መሰሎቹን ለአንዴና ለመጨረሻ ጊዜ ጠራርጎ ለፍርድ እንዲያቀርብ ሲል ጥሪ አቅርቧል። በየደረጃው የምትገኙ የመያድ አባላትና ደጋፊዎች በሚደረገው ሀገርን የማዳን ዘመቻ በየትኛውም ጊዜና ሰዓት ሁለንተናዊ ድጋፍ እንድታደርጉ ያለው ፓርቲው በፓርቲያችን ውስጥ የውትድርና ሙያ ያላችሁ የቀድሞ መከላከያ ሰራዊት አባላትና የተቀነሳችሁ ወታደሮች፣ ወጣቶች ሁላችሁ ስልጠናው የሌላችሁ ስልጠና በመውሰድ እንድትቀላቀሉ ሲል ለአባላቶቹ ጥሪ አቅርበዋል። ደስታችሁ ደስታችን፣ ችግራችሁ ችግራችን የሆናችሁ አፍሪካውያን ወንድም እህቶቻችን እስካሁን ከነበረው ወዳጅነት የበለጠ መተሳሰብና መደጋገፋችን እንዲቀጥል በአክብሮት እንጠይቃለን ያለው መያድ የኢትዮጵያ ወዳጅ ሀገራት ወዳጅነታችሁ ከኢትዮጵያ ህዝብ ጋር ያደረጋችሁ ሀገራት ልባዊ አክብሮታችን እየገለጽን በተቃራኒው የቆማችሁ ሀገራት ወዳጅነታችሁ ከኢትዮጵያ ህዝብ ጋር እንጂ ከአሸባሪው የትህነግ ቡድን ጋር ነው ብለን ስለማናምን ቆም ብላችሁ እንድታጤኑት ሲል ጥሪ አቅርበዋል። በሚደረገው የሀገር ማዳን ዘመቻ ጠላታችን አሸባሪው የትህነግ ቡድን እንጂ የትግራይ ህዝብ ስላልሆነ ለህዝቡ ከለላ እንዲደረግለት እናሳስባለን ብሏል። የትግራይ ህዝብ በኢትዮጵያ ሀገር ግንባታ ላይ ያደረገው የማይተካ ሚና በማሰብ አባቶቻችን ለሀገራቸው የከፈሉትን ዋጋ ያስታወሰው መያድ ከሀገር አፍራሽ አሸባሪ ቡድን የትግራይ ህዝብ ራሱን ነጻ በማውጣት ከወገናችሁ ጎን እንድትቆሙ ሲል ጥሪ አስተላልፏል። ከሀገር ውጭ የሚኖሩ ኢትዮጵያውያን ሁላችሁ እንደምታውቁት የሀገራችን ጉዳይ ከጊዜ ወደ ጊዜ እጅግ አሳሳቢ በሆነ ሁኔታ ላይ ስለሚገኝ ከዚህ ቀደም እንደምታደርጉት ሁሉ አሁንም የበለጠ ትግሉ የሚፈልገውን ታደርጉ ዘንድ በአክብሮት ጥሪያችን እናቀርባለን ብሏል። ዓለም አቀፍና ሀገር አቀፍ የበጎ አድራጎት ድርጅቶች ሀገርን ለማዳን በሚደረገው ዘመቻ ለሚፈናቀሉ ዜጎች አስፈላጊውን ትብብር እንድታደርጉ እንጠይቃለን ሲል መያድ በዚህ መግለጫው ጠቅሷል። ይህን ኃይል ለመመከት በመላው ዓለም የሚኖሩ በኢትዮጵያ ምድር የሚኖሩ የመያድ አባላትና ደጋፊዎች ያለምንም ብዥታና ማቅማማት የአማራ ክልላዊ መንግስት ያወጀውን የክተት ጥሪ በመቀበል በሙሉ ልብ ባለን አቅም ባለን ችሎታ ኢትዮጵያውያንን አስተባብረን ይህን ቡድን ለመቅበር በቁርጠኝነት ለመታገል ከዚች ዕለት ጀምረን የወሰን መሆኑን ኢትዮጵያውያን እንዲያውቁልን። ይህ ሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። ህወሓት በዓለም አቀፉ ህብረተሰብ ከፍተኛ ተቀባይነት አላቸው እያለ ሲያሞካሻቸው የነበሩት የጦር ጀኔራሎች በአሸባሪነት ተከሰሱ። ህወሓት በተቀነባበረ ሁኔታ መብረቃዊ ሲል የጠራውን በመከላከያ ሰራዊቱ ላይ በተኛበት ጥቅምት 24 2013 ዓ.ም ጥቃት መሰንዘሩን ተከትሎ በመከላከያ ሰራዊቱና በአማራ ልዩ ኃይል የአጸፋ እርምጃ ተደናግጠው ተደብቀው ከነበሩት መካከል የቀድሞ ኤታማጆር ሹም ሜጀር ጀኔራል ጻድቃን ገብረትንሳኤና የህወሓት ወታደራዊ አዛዥ በሆኑት ሌተር ጀነራል ታደሰ ወረደ ላይና ሌሎች ጀነራሎችን ጨምሮ አቃቢ ህግ የሽብር ክስ ከፍቶባቸዋል። የመከላከያ ሰራዊቱ ትግራይን ለቆ ከመውጣቱ ጥቂት ቀደም ብለው ተደበቁበት ቦታ መግለጫ በመስጠት አለው ያሉት ሜጀር ጀነራል ጻድቃን ገብረትንሳይ በተደጋጋሚ የሚሰጧቸውን መግለጫዎች ተከትሎ በወታደራዊ ኃይል የአራት ኪሎን ቤተ መንግስት ለመቆጣጠር ያላቸውን ፍላጎት መግለጻቸውን ተከትሎ ደጋፊዎቻቸው ሰፊ አስተያየት ሲሰጡ የነበረ ቢሆንም አቃቢ ግሳቸውን ጨምሮ በ74 ከፍተኛ መኮንኖችና ግለሰቦች ላይ የሽብር ወንጀል ክሱን ዛሬ መስርተዋል። የሽብር ወንጀል ክሱ የተመሰረተባቸው ከፍተኛ መኮንኖች መካከል ሌተናል ጀነራል ታደሰ ወረደ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ብርጋዴር ጀነራል ምግበይ ኃይለ፣ ሜጀር ጀነራል ሀለፎም አለሙ፣ ሜጀር ጀነራል ሀለፎም እጅጉ፣ ሜጀር ጀነራል አታህልቲ በርሄና ሜጀር ጀነራል ማሾ በየነ እንደሚገኙበት አቶ ሀዲሽ አበበና አቶ ቢኒያም ተወልደም በክሱ መካተታቸው ተመልክተዋል። የቀድሞ የኤታማጆር ሹም ሜጀር ጀነራል ጻድቃን ገብረ ትንሳኤን ጨምሮ በእነዚህ የጦር መኮንኖች ላይ ከህወሓት አመራሮች ተልዕኮ ተቀብለው ወታደራዊ ኮማንድ በማደራጀትና በመምራት በፌዴራል ፖሊስ በሰሜን እዝ ጦር የአማራና የአፋር ክልሎች ላይ ጥቃት ማድረሳቸውን አቃቢ ህግ በክሱ አካቷል። ክሱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት የተመሰረተ ቢሆንም ዳኞች ባለመሟላታቸው ምክንያት የመጥሪያ ቀጠሮ እንዳልተሰጠ ታውቋል። ይህ በእንዲህ እንዳለ እነ ጀዋር ፍርድ ቤት አንቀርብ ማለታቸውን ተከትሎ ፍርድ ቤቱ በህጉ መሰረት በሌሉበት ጉዳያቸው እንዲታይ ውሳኔ አሳልፎ ሂደቱ እንደሚቀጥል ገልጿል። በውጭ ሀገር የሚገኙ የህወሓት ደጋፊዎች ሰሞኑን ጄኔራሉ የሰጡትን
አስተያየት ተከትሎ ህዋት ከወታደራዊ ውጪ ፖለቲካዊ ተቀባይነት ለማግኘት ይረዳዋል ቢሉም በሽብር መከሰሳቸው ይህን ህልማቸው እንደሚያደናቅፈው እየተገለጸ ነው። የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ በተረጋጋሚ መገናኛ ብዙሃን ላይ ብቅ ሲሉ የነበሩት እነ ጀነራል ጻድቃን በሽብር ክሱ ምክንያት የሚያደርጓቸው ዓለም አቀፍ ግንኙነቶች ሊገደቡ እንደሚችሉ ከወዲሁ አስተያየት እየተሰጠ ይገኛል። የሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።